የኢትዮጵያ ቀይ መስቀል ማህበርና ዓለም አቀፍ የቀይ መስቀል ኮሚቴ ዓርማቸው ላልተፈለገ ዓላማ እየዋለ መኾኑን አስታወቁ። በዚህ ምክንያት ባሁን ወቅት በኢትዮጵያ ውስጥ ለተጎዱና ለተፈናቀሉ ወገኖች ድጋፍ ለማድረግ መቸገራቸውን ገልጸዋል። ሞዶምሉዬ ተጨማሪያለሁ። ተፈጥሮና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው የማህበረሰብ ክፍሎች ሰብአዊ ድጋፍ መስጠትን አንኳር ዓላማው አድርጎ የተቋቋመና እየሰራ ያለ ድርጅት ነው። ለድንገተኛ አደጋዎች ፈጣን ምላሽ በመስጠት የአምቡላንስ አገልግሎትና የመጀመሪያ ሕክምና እርዳታ ያደርጋል። አስፈላጊ መድኃኒቶችንና ሌሎች ሰብአዊ ግልጋሎቶችን እርዳታ ለሚሹ ወገኖች ያቀርባል። የኢትዮጵያ ቀይ መስቀል ማህበር ማህበሩ ከዚህ በተጨማሪ የምግብ ዋስትናን ለማረጋገጥ፣ የአየር ንብረት ለውጥን ለመከላከል እንዲሁም የድርጅቶችን አቅም ለመገንባት የሚያግዙ ፕሮግራሞችን በማንቀሳቀስ በኩልም ይሳተፋል። የኢትዮጵያ ቀይ መስቀል ማህበር ከኢትዮጵያ መንግስት፣ ከዓለም አቀፉ የቀይ መስቀልና ቀይ ጨረቃ ፌዴሬሽን፣ የቀይ መስቀል ኮሚቴ እንዲሁም ከሀገር ውስጥ አጋር ድርጅቶችና በጎ ፈቃደኞች ጋር በመተባበር የሚሰራ ማህበር ነው። የኢትዮጵያ ቀይ መስቀል ማህበር ዋና ጻፊ አቶ ጌታቸው ታ ማህበሩ በአዋጅ የተቋቋመበትን መርህ አውቆና አክብሮ እየሰራ እንደሚገኝ ይናገራል። የኢትዮጵያ መንግስት በአዋጅ አቋቁሞታል። ምን ለማድረግ? የመንግስት አጋዥ ኃይል ነው። በምን ጉዳይ ላይ? በሰብአዊ ስራ ላይ የተቸገረን ከችግር በማውጣት ምን በማድረግ? ምግብ በመስጠት። ምን በማድረግ? ምግብ ነክ ያልሆኑ ነገሮች በመስጠት። ምን በማድረግ? ሳይኮሶሻል ሰፖርት በመስጠት። ምን በማድረግ? መድኃኒት በመስጠት። ምን በማድረግ? አምቡላንስ አገልግሎት ለመስጠት። ይሄ ብቻ አይደለም። ጦርነት በሚሆንበት ጊዜ ሰዎች ይደነግጣሉ። ትሮማታይዝድ አእምሯቸው የማሰብ ችሎታው ይቀንሳል። ይሄን ታውቃለህ። በፊር ወይንም በፍርሃት ውስጥ ነው ያሉት ብዙዎቹ፣ አይደለም ትረበሻለህ። ይሄ ሳይኮሶሻል ሰፖርት መስጠት ግዴታችን ነው። የኢትዮጵያ ቀይ መስቀል ማህበር በአስሩም ክልሎችና በሁለቱ ከተማ መስተዳድሮች ጽህፈት ቤት ያለውና ከ400,000 በላይ የተመዘገቡ በጎ ፈቃደኞችን ጨምሮ 7,000,000 የሚጠጋ አባል ያለው ትልቅ ሰብአዊ ድርጅት ነው ያሉት አቶ ጌታቸው ታ በአሁኑ ወቅት ሀገራችን ያጋጥማትን ቀውስ ተከትሎ ጉዳት ለደረሰባቸውና ለተፈናቀሉ ወገኖች የተቻለ ሁሉ ድጋፍ እየተደረገ ነው ብለዋል። የደቡብ ወሎን ብቻ ብጠቅስልህ 96,442,502 ብር የሚያወጣ የተለያየ ድጋፍ ሰጥቷል። ኖርዝ ጎንደርን በወስድልህ ወደ 30,000,000 የሚጠባ ቱ ቢ ፕሪሳይስ 26,932,552 ብር አውጥተን ተመሳሳይ ድጋፍ ሰጥተናል። እየደረስን ነው፣ ግን በቂ ነው ብለን አናምንም። እኛም እንኳን እዛ ሙሉ በሙሉ መግባት የቻለበት ደቡብ ወሎ በበቂ ሁኔታ አቅርበናል አንችልም። ምክንያቱም እኛ አጋዥ ነን እንጂ ግንባር ቀደሞች አይደለንም ብያለሁ ቅድም። ምንድን ነው የሚወስነን? ካፓሲቲያችን ነው የሚወስነው። ይሁን እንጂ ላሉ አቶ ጌታቸው እርዳታውን እያደረግን ያለነው በተመቻቸ ሁኔታ አይደለም። የድርጅታችን አርማና ባንዲራ ላልተፈለገ ዓላማ የሚያውሉ አካላት በመኖራቸው በማህበረሰቡ ዘንድ ታማኝነታችንና ተቀባይነታችን እንዲጎድፍ አድርገዋል። ይህም የሰው ህይወት ማጣትን ጨምሮ በርካታ የድርጅታችን ንብረቶች እንዲወድሙ ምክንያት ሆኗል ነው ያሉት። ይህንን እርዳታ በምናደርግበት ጊዜ ሰራተኞቻችን፣ በጎ ፈቃደኞቻችን እየሞቱ ናቸው። 12 ደርሰዋል። ፋርማሲ አለን ታውቃለህ፣ ድሮም አለን፣ በሰላም ጊዜም አለን። ዛሬ ደግሞ የበለጠ በተቻለም ለሆስፒታልም ከዛ ውስጥ እንሰጣለን። እየወደሙብን ነው ብዙ ቦታ ፋርማሲዎቻችን፣ አምቡላንሶቻችን እንጃ አዶኖ በመቶ የሚቆጠሩ ናቸው እውነቱን ለመናገር የተበላሹብን። ምክንያቱም መጥፎ ነገር ሲደረግ አይተው ነዋ። የቀይ መስቀልን አርማ የማያምኑ አሉ። በዓለም አቀፉ የቀይ መስቀል ኮሚቴ የኢትዮጵያ ወኪል የቅድመ መከላከልና ፕሮግራሞች ኃላፊ ሚስተር ከንሂውም ቀይ መስቀል ለሰብአዊ ድጋፍ የቆመ ፍትሐዊና ከየትኛውም አካል ገለልተኛ ሆኖ የሚሰራ ድርጅት መሆኑን ማህበረሰቡም ሆነ መንግስታዊ አካላት ሊገነዘቡ ይገባል ይላሉ። It's extremely important that the media understand what we do. ሚዲያው ህዝቡና መንግስት ሊረዳን ይገባል። እኛ ዓላማችን ችግር ያጋጠማቸውን የሰው ልጆች በዘር በሃይማኖትና ሌሎች መስፈርቶች ሳይለያዩ አስፈላጊውን ሰብአዊ ድጋፍ እንዲያገኙ ማስቻልና ማገዝ ብቻ ነው። አሁን እየደረሰብን ያለው ጥቃትና ውድመት ግን ድጋፋችንን ለመቀጠል እጅግ አስቸጋሪ አድርጎብናል። በእርግጥ የድርጅታችን ስም ለማጉደፍ የተለያዩ አካላት አርማችንና ባንዲራችንን ላልተፈለገ ዓላማ ያዋሉ ስለሆነ ነው በተአማኒነታችንና ተቀባይነታችን ለችግር የፈጠረው። Difficulty many more challenges in conducting our exclusively humanitarian mission. የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፉ ቀይ መስቀል ኮሚቴ ጋር በመተባበር በኢትዮጵያ ወቅታዊ ጉዳይ ላይ ከብዙሃን መገናኛ አካላት ጋር ሰሞኑን ባደረጉት የግንዛቤ ፈጠራ መድረክ የተቸገሩ ወገኖችን መደገፍ የረጅ ድርጅቶች ብቻ ሳይሆን የሁሉንም አካል የተቀናጀ ጥረት የሚጠይቅ መሆኑ አጽንኦት ተሰጥቶበታል።